mà sao gì tí ስንት ዓመትሽ ነው? እድሜሽን በደንብ ሳቀንሽ ሳጨምሪ ተናገሪ። ብትዋሽም አውቀዋለሁ እኔ እንደሆነ እንወሳድሽልኝ። ብዙ ሰው የሚጠይቀው ነገር ነው። በእውነቱ አሁን አንድ 42ኛ ዓመቴ ነው። አሁን 16 ዓመቴ ነው። ሳውዲ አረቢያ የመጣሁት ደግሞ በ13 ዓመቴ ነው። ስለዚህ አሁን 16ኛ ዓመቴ ይሻለው ማለት ነው። ያው ሃፒ በርዝዴይ። ትክክል ትክክል ናት። ብዙ ሰው ግን እንደዚህ አይገምትም። እና እዚህ ቤት ራሱ ሲያወሩ ምናምን ደነግጣሉ ድማ ስትነግራቸው እና እኔም ግን ሰላም አለይኩም ወረህመቱላሂ ወበረካቱ። ያው እንግዲህ እንደምታየት እህቴ ነች እና እህቴ ደግሞ ዛሬ ጎትታ ለይተሎ የምጠይቅሽ ጥያቄ አለኝ ብላ እንግዲህ ጥያቄ ስጠይቀኝ እዛ መጣለች ማለት ነው። ስለዚህ እኔ ጥያቄዋ ምን እንደሆነ አላውቅም። እንዲሁ ዝም ብላ ነው በቃ ምንም ነገር አላደረግንም ተነስተን እንዳጋጣሚ የመጣሁት ማለት ነው። ስለዚህ ጥያቄዋን እንለይ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውዶቻችን? እና ዛሬ ጥያቄ አለኝ። አልጻፍኩትም። ለምን ከጻፍኩት ታየዋለች። እንዲህ ነው፣ በአንደበቴ ነው የምጠይቃት። እስኪ እንግዲህ ከካሜራ ፊት አጋፍጫታለሁኝ እና እስኪ በእናንተ ፊት ጥያቄ የምትጠየቀዋለን። የብዙም ሰው ጥያቄ ነው። እስኪ አብረን እናየዋለን መልሷን ማለት ነው። እሺ፣ በመጀመሪያ ማለት ነው ዜዲ ስንት ዓመትሽ ነው? እድሜሽን በደንብ ሳቀንሽ ሳጨምሪ ተናገሪ። ብትዋሽም አውቀዋለሁ እኔ እንደሆነ እንወሳድሽልኝ። ብዙ ሰው የሚጠይቀው ነገር ነው። በእውነቱ አሁን አንድ 42ኛ ዓመቴ ነው። አሁን 16 ዓመቴ ነው። ሳውዲ አረቢያ የመጣሁት ደግሞ በ13 ዓመቴ ነው። ስለዚህ አሁን 16ኛ ዓመቴ ይሻለው ማለት ነው። ሃፒ በርዝዴይ። ትክክል ትክክል ናት። ብዙ ሰው ግን እንደዚህ አይገምትም። እና እዚህ ቤት ራሱ ሲያወሩ ምናምን ደነግጣሉ ድማ ስትነግራቸው እና እኔም ግን በነገራችን ላይ ሶስት ቀ ቤት ስንት ነው ሲለኝ 16 ዓመቴ ነው አለ። ምክንያቱም ብላቸው የሆነ ቁመቴን አይተው ስለሚገምቱ ትክክል እና ትክክለኛ እድሜ ሳይጓሽ ሳይቀነስ ምሳሌ 16 ዓመቴ ነው። ያው እኔ ካላመናችሁ ችግር የለው ማረን እኮ አምንሻለሁ። ያኔ ብዙ ሰው ስለሚጠይቀኝ ነው። እሺ ማማ እስኪ እንደ ሳሮ ሳቶሽ አንድ ጥያቄ ጠይቅሽ ና መልሽ። ፍቅረኛ አለሽ ተናግሪ። የብዙ ሰው ጥያቄ ነው። ስለዚህ እኔ ራሱ ልመልስ ልነግራቸው ስለምወድ ነው። ፍቅረኛ ምንድን ነው የሚበላ? ፍቅረኛ ታያቸው። የዚህን ያክል እኮ ጩጭ አይደለሽም። ፍቅረኛ ምን እንደሆነ የማታውቂበት አላውቅም ሳይሆን ፍቅረኛ የፍቅር ላይፍም አልጀመርኩም ነበር ሳይሆን፣ ግን አሁን ላይ አንቺ ያልሽኝ ፍቅረኛ አለሽ ነው። አሁን ላይ ፍቅረኛ የለኝም አይደል? ታውቃለህ እንደሌለኝ ማለት ነው። አለ ማለት ነው። አለ ማለት ነው። አየለኝ ወላ የለኝ። እሺ ችግር ኑሮ ጋር ነው። ፍቅረኛ ከሚኖርሽ ባይኖርሽ ይሻሻል። አሁን ላይ አሁን ከኑሮ ጋር ተፋቅረናል። በጣም ተሳስረናል። እንደሚ ትዳር ያክል ተግባብተናል። ጥሩ፣ ይሄ መልካም ነው። ሶስተኛ ጥያቄ ላይ ነኝ አይደለ? ሶስተኛ ጥያቄ ምን አይነት ወንድ ሀላልሽ ባልሽ እዩ ታጋሽ እንዲሆን ትፈልጊያለሽ? ምን አይነት ማወቅ እፈልጋለሁ። ስታይሉን፣ መልኩን፣ ንግግሩ፣ ሁሉ ነገሩ ምን አይነት? ያ እንግዲህ የኔ ቆንጆ ምን አይነት ብትሆን እመርጣለሁ መሰለኝ እንደ በቃ መልከ መልካም ያው መልኩ እንኳን ያን ያክል ባያምር ባያምር ግዴታ አይሰጠኝም ብዬ አልሸውዳችሁም። ቆንጆ ነገር ግን ደስ ይለኛል። የሆነ በተለይ በተለይ ጥርሱ የሚያምር በቃ የሆነ ፊቱ ነገር ሆነ ሙለት የሆነ ነገር የምሬ ነው። አይን ማሐብ ናሽፍ ይችላል ደረቆ እንዳለ እንድበሰባል ደረቅ ስትይ አልገባኝም። ደረቅ የሰው ደረቅ አለ እንዴ? ሱ ማለት አልገባኝም። ይደረቅ ስልሽ እኮ እንደሚበላ ነገር የደረቀ ምናምን ሳይሆን አሁን ለምሳሌ በሆነ ነገር ልችክ ካለ የማይመለስ ነገር እንደዛለ ወንድ አልወድም። በቃ አለባበሱ ዝንጥ ያለ የሆነ ፍንዳታ ወንድ ይመች በጣም። ማማ ካለው ከሁሉ መዘነጥ ይወዳል። ከሌለው እሳ ያው ከሌለውማ እንግዲህ እስኪኖረን ድረስ ያለው ስታይልን ተቀድ ከሌለውማ ታይ ግን
አትዋጊትም እኮ አለ። አያስቀልም አይኖርም። ዋናው ብቻ የሙሉ ልብ ይኖር። በቃ ንጹህ አፍቃሪ ደህና አድርገህ አፍቅረኝ እንጂ ብር ይመጣል ቀስ ከጀሊ ይዘምራል። ዋናው ሎብ ነው። ጎበዝ ነሽ፣ በጣም ጎበዝ ነሽ። አንቺ የትንሽ አዋቂ ነሽ አንዳንዴ። እሺ ሌላ ምን ልጠይቃት? ስ ምን ልጠይቃት? እስኪ እንደው እውነቱ ይከብዳል ያለ ወይ ነው። እሺ ችግር የለውም፣ ትንሽ ነው የምጠይቅሽ። ከእንግዲህ እስኪ እንደው ከምግብ ጠይቅሽ፣ እንደው ድንገት እህትሽ ነኝ፣ ወደፊት እንዳዘጋጅ ልጠብቅሽ እንዲሆን ይችላል፣ አይታወቅም። ምን አይነት ከምግብ የምትወጪው አንድ ጥቀሽ፣ በጣም የምትወጪው ምግብ። በነገራችን ላይ እኔ ምግብ መስራት እና ኩሽና መግባት አልወድም፣ ግን እሷ በጣም ባለሙያ ነች። ወላሂ ከሀበሻ እስከ ሀረብ ምግብ በጣም ትችላለች። እና ኢጃዛ ከመጣች ያው እንደ ሽንኩርት እንኳን ልጭ አላግዛትም እና የሰራች እንበላለን። ምግብ በጣም ይጥማል። ከብሳ ሩዝ ከብሳ ትወጃለሽ? ከብሳ በጣም ነው የሚጥም፣ የምር ከምላችሁ በላይ ጀስት የሆነ ውጭ ላይ ተሰርቶ የሚመጣው እንኳን ልክ እንደሱ ያክል በጣም ነው የምችል። በጣም ባለሙያ ናት። እንዲሁም ደግሞ ከእሱ አልፎ ባሏ ደግሞ ፍርፍር መስራት ይደማ። ሁለት ነው እንትላችኋለሁ። ምግብ አንቺ ምግብ ምረጭ አንድ ከመረጥኛል። ሞዶ ፍርፍር ችግር የለም። ፍርፍር ከሆነስ ጠይቅሽ ወይስ አጨናነኩሽ? አጨናንቀሽኛል። ግን በነገራችን ላይ በጣም ወዳት እንዲሆነች እና ይበቃኝ ይህን ያክል ከተጠየ ትንሽ እድሜ በጨመረ እና ከፍ ስለ 17 16 ደግሞ ይዘን ክል ትጠይቅኛለች። ለአሁን ይበቃኝ እያላበኝ ነው በጣም። እሺ እሺ እሺ፣ በቃ እናመሰግናለን። ጥያቄያችን ይህን ይመስል ነበረ። ቅርታ ግን ሳልነግሪ ሁሉ ጥያቄ ደግሞ በነገራችን ላይ አሁን ቪዲዮ አይተህ ያው ለትዳር የምፈልገው ወንድ ምን አይነት እንደሆነ ታውቃለህ። እና ከሌለም ስራ ስራና ሀብታሙ ኪስ ሙለው ልማን ነው ሸራተን ሄደን የምንዝናናበት በቃ ኢትዮጵያ ተጋብተን ምላሻችን ደግሞ ዱባይ ላይ እንድናረግ ብር ይኖርሽ አለ። እንደዚህ ውስጥ ምናገር አለ እንዴ? አይቀርም፣ ሼር ይደረግለታል። ሰራችልኝ ይበቃል። እኔን የመሰልኩ ልጅ አሁን እንግዲህ እንዲህ ሽፋፈት